ጠናስትልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን እንደምንቆያችሁ ዛሬ ማክሰኞ ነው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በገጽታ የሚተላለፉ የቲቪ 57 ዜናችን ነው አሁን ይጀምራል እኔ ሰለሞን ኃይለ ኢየሱስ ነኝ ዜናዎችን እመራለሁ የቢዝነስ ዘገባዎችን ወንዶ ሰናፎርክ ለተመራረጡ ለሀገር ውስጥ ና ለውጭ አገር ስፖርት ዘገባዎች ደግሞ ነዋይመር ወደ በኋላ ላይ ይጠብቋችኋል አሁን አባይት ነጥቦቹን እነሆ አንዳንድ የምዕራባውያን ሀገራትና ተቋማት የሰብአዊ መብቶች ጥሰት በሚል ሰበብ ለአሸባሪው ህወሀት ያላቸውን ውግንና ያሳዩበትን አዲስ የምርመራ ውጤት ይፋ አደረጉ በዩጋንዳ የኢቦላ ወረርሽኝ ከሰባት ዓመታት በኋላ ዳግም ስለመከሰቱ የሀገሪቱ የጤና ሚኒስቴር አስታወቀም በቢዝነስ ዘገባችን ደግሞ የወርቅ ሀብትን በተሻለ መልኩ ለማልማት የሚያስችል የማዕድን አዋጅ ተግባራዊ እንደሚደረግ የማዕድን ሚኒስትሩ እንጅረር ታከለ ቁማ ገለጹ በወርቅ ምርት ላይ የሚታዩ ችግሮችን ለመፍታት ያለመ ውይይት በአሶሳ ከተማ ተካሂዷል ይህና ሌሎች የቢዝነስ ዘገባዎችን ካፍታ በኋላ ደርሳችኋለሁ እንደ ሰናፍ በስፖርት ዜናዎቻችን ደግሞ በምሽቱ ኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለአፍሪካ ዋንጫ ለማለፍ ጠንካራ ዝግጅት እያደረገ መሆኑን አሰልጣኝ ታዲዮስ ተክሎ ዛሬ ከቀጥር በኋላ እነዚህ ና ሌሎች ዜናዎችን በሰዓት ስፖ ዜና ወዲያችን ላይ ወደናንት እናደርሳለን ከዜናዎቹ ጋር ነው ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል የፌዴሬል ፕሬዚዳንት ሳለ ወርቅ ዘውዴ ትምህርት አለም አቀፋዊ የጋራ ሀብትና የጋራ ሀላፊነታችን እንዲሆን አዲስ ማህበራዊ ውል እንደሚያስፈልግ ገለጹ ፕሬዝዳንቷ ትምህርትን ማዘመን ላይ በአተኮረ ጉባኤ ላይ ባደረጉት ንግግር ለትምህርት ጥራት የውጤት አሰጣት ስርዓቱን መቀየር አስፈላጊ ስለመሆኑ አንስተዋል በዚህ ሂደት ውስጥ ግን ትምህርት ቤቶች እንደ ልዩ ተቋማት ጥበቃ ሊደረግላቸው እንደሚገባ ማሳሰባቸውን በተባበሩት መንግስታት ድርጅት የኢትዮጵያ ልዩ መልእክተኛ አምባሳደር ታዬ አጽቀ ስላሴ በትዊተር ገጻቸው ላይ ያሰፈሩት መረጃ ያመላክታል

የአዲስ አበባ ከተማ አስተዳደር በወንጀል ነክ ጉዳዮች ውስጥ ተሳትፈው ለተገኙ ታዳጊዎች የታድሶ ማዕከል አስመርቆ አገልግሎት አስጀመረም ማዕከሉ በኢትዮጵያ ብቸኛ የሆነውና አለም አቀፍ ደረጃን የሚያሟላ ወጣቶችን በሁለንትናይ መልኩ ለመገንባት የሚያስችል ዘመናዊና ምቹ ማዕከል ስለመሆኑም ከንቲባ ዳነቻ በቤ ተናግረዋል ከንቲባ ከተማ አስተዳደሩ ለትውልድ ግንባታ ልዩ ትኩረት በመስጠቱ እየሰራቸው ካሉ ስራዎች መካከል አንዱ መሆኑን ገልጸው ወንጀል ነክ በሆኑ ጉዳዮች ሲሳተፉ ከመውቀስና ከመክሰስ ይልቅ ሁለን እና ግንባታ ስራዎችን አጠናክሮ በማስቀጠል ለሀገር የሚተርፉ ዜጎችን ማፍራት ይቻላል ሲሉም ገልጸዋል መጪዎችን በዓላት ምክንያት በማድረግ በአዲስ አበባም ሽብር ለመፍጠር ሲንቀሳቀሱ የነበሩም የአሸባሪው ህወሀትና ሸኔ ተላላኪዎች በቁጥጥር ስሩ አሉ አሸባሪዎቹ የህወሀትና የሸኔ ተላላኪዎች የመስቀልና የሬቻ በዓላትን ምክንያት በማድረግ በዚህ በአዲስ አበባ የሽብር ድርጊትን ለመፈጸም ሲንቀሳቀሱ በህብረተሰቡና በጸጥታ ኃይሉ ትብብር በቁጥጥር ስር መዋላቸውን የከንቲባ ጽፈት ቤት አስታውቋል ባቃቂ ቃሌት የክፍለ ከተማ ወረዳ 2 ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገ የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያ ከነተጠርጣሪው አንድ ክላሽ ከ86 የክላሽ ጥይት ጋር ሁለት ስታርጉ 16 የስታር ሽጉጥ ጥይትና ሰባት የክላሽ ካርታ ከአራት ተጠርጣሪዎች ጋር ተይዞ በፖሊስ ምርመራ እየተደረገባቸው ይገኛል በሌላ ዜና በኮልፌ ቅራኔው ክፍለ ከተማ ወረዳ 01 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር ውሏል ትናንት ምሽት ሶስት ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብ የጸጥታ ኃይሉ ከህዝብ ጋር በመቀናጀት በቁጥጥር ስር አውለው ፖሊስ ምርመራውን ማካሄድ ላይ ይገኛል እነኚህ ኳይሎች በመዲኗ ሊፈጽሙት ያቀዷቸው የተለያዩ የሽብር ድርጊቶች የሰላም ዘብ በሆነው ህዝብ እና የጸጥታ ኃይሉ በተቀናጀ እንቅስቃሴ በፍጹም ሊሳካ የማይችል ስለመሆኑ የከተማ አስተዳደሩ አስታውቋል ህብረተሰቡ መጪዎቹ በዓላት በሰላም እንዲጠናቀቁ ከወዲሁ በተደራጀ መልኩ አካባቢውን ነግቶ በመጠበቅ አጠራጣሪ ሁኔታዎች ሲመለከት ለጸጥታ ኃይሉ ፈጥኖ እንዲያሳውቅ የከንቲባ ጽፈት ቤት ጥሪውን አስተላልፈዋል ከውጭም በዩጋንዳ የኢቦላ ወረርሽኝ ከሰባት ዓመታት በኋላ ዳግም ስለመከሰቱ የሀገሪቱ የጤና ሚኒስቴር አስታወቅም። የቫይረሱ ምልክት በዩጋንዳ ማዕከላዊ አውራጃ ሙቤንዴ ውስጥ በ24 ዓመቱ ወጣት ላይ መታየቱና ህይወቱ ስለማለፉም ተነግረዋል በአሁኑ ወቅት በዩጋንዳ ጤና ተቋም ውስጥ ስምንት ታማሚዎች መኖራቸውን የዓለም የጤና ድርጅት ገልጿል የዩጋንዳ የጤና ጥበቃ ባለስልጣናት ህሙማኑን ለመርዳት ሲባል ሰራተኞቻቸውን ወደ ተጎዱት አካባቢዎች በማሰማራት ላይ ስለመሆናቸው አልጀዚራ ዘግበዋል የተወደዳችሁ ከኛ ጋር ዝለቁ ኢቲቪ ዜና 57 በአጀንዳው ዜና ከመልክት በኋላ ይመለሳል የተመለሰና ለቲቪ ዜና 57 ን እየተከታተላችሁ ነው አንዳንድ አንድ የምዕራባውያን ሀገራትና ተቋማት የሰብዊ መብቶች ጥሰት በሚል ሰበብ ለአሸባሪው ህወሀት ያላቸውን ውግንና ያሳዩበትን አዲስ የምርመራ ውጤት ይፋ አደረጉም የምርመራ ውጤቱን ይፋ ያደረገው ዓለም አቀፍ የሰብዓዊ መብቶች ኤክስፐርቶች ኮሚሽን ታዲያ በአቋራጭ የኢትዮጵያን መንግስት እጅ ለመጠምዘዝ ያለምና ለአንድ ወገን ብቻ ያደላ ስለመሆኑ ተነግሯል ተስፋይ ለሚሳ ዝርዝሩን ይሷል አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው ወትሮም እንደሚያደርጉት ሁሉ አሸባሪውን ህወት ለማዳን ብሎም በኢትዮጵያ መንግሥት ላይ ጫና ለማድረስ አሁንም ትግላቸውን ቀጥለውበታል ለሽብር ቡድኑ ያላቸውን ውግንና ለዓለም ያስመሰከሩበት እንዲሁም የኢትዮጵያ ጣላት ስለመሆናቸው በግልጽ ያሳዩበትን የሰብአዊ መብቶች ጥሰት በሚል ሰበብ አዲስ የምርመራ ውጤት ይፋ አድርገዋል በአንዳንድ የምዕራባውያን ሀገራት የፖለቲካ ፍላጎት ላይ ተመስርቶ የተቋቋመው የዓለም አቀፍ ሰብአዊ መብቶች ኤክስፐርቶች ኮሚሽን የመርማሪ ቡድን አንድም የሽብር ቡድኑን ህልውና ለማዳን በሌላ መልኩ ደግሞ በኢትዮጵያ መንግስት ላይ ያልተገባ ክስ ለመመስረት ያለመ የመርማሪ ቡድን ነው የመርማሪ ቡድኑ በሰሜን ኢትዮጵያ በተከሰተው ጦርነት ዓለም አቀፋዊ ህጎችን በመተላለፍ የተሰሩ ወንጀሎችና የሰብአዊ መብቶች ጥሰቶችን ሲመረምር እንደቆየ በሪፖርቱ ያትታል ወትሮም የመርማሪ ቡድኑ በኢትዮጵያ መንግስት እውቅና ያልተሰጠው ከመሆኑም በላይ ትክክለኛ የምርመራ ሂደቶችን ያልተከተለ ለአሸባሪው ህዋት ብቻ አድሎ ለማድረግ በመነሳሳት የተቋቋመ ነው በሰሜን ኢትዮጵያ በተከሰተው ጦርነት በተፈጸሙ የሰብአዊ መብቶች ጥሰትን በሚመለከት ጥቅምት 24 የኢትዮጵያ ሰብአዊ መብቶች ኮሚሽን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን የጣምራ ምርመራ አድርገው ነበር በወቅቱ በተደረገው የአማራ ታዲያ በትግራይ በአማራና አፋር ክልሎች የተፈጸሙ የሰብአዊ መብቶች ጥሰቶች ይፋ ተደርገዋል አጠቃላይ ውጤቱንም የተባበሩት መንግስታትን ጨምሮ በርካታ ሀገራት እንደሚቀበሉት ገልጸውም ነበር በኢትዮጵያ የሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በጥብረት የተከናወነው ይህ የምርመራ ውጤት የኢትዮጵያ መንግስት ረሃብን እንደ ጦርነት ተጠቅሟል በሚል የቀረበውን ክስ ሀሰት መሆኑን በወቅቱ አረጋግጧል አሁን አሸባሪው ህወት የድረሱልኝ ጩኸቱን ማሰማት ሲጀምር ደግሞ በፊት እውቅና ሰተውት የነበረውን የምርመራ ውጤት ወደ ጎን በመተው አዲስ ባወጡት ሪፖርት ላይ የኢትዮጵያ መንግስት ረሃብን እንደ ጦርነት ተጠቅሟል በሚል ሰተኛ ክሳቸውን ይፋ አድርገዋል መሬት ላይ ያለው ሐቅ ግን መንግሥት ከ240 ሜትር ግቶን በላይ የሰብአዊ እርዳታዎችን ወደ ትግራይ ክልል ልኳል እንዲሁም የእርዳታ ድርጅቶች ያልተገደበ የሰብአዊ እርዳታ እንዲያደርሱ መንግሥት ሰፊ ጥረቶችን አድርጎ ሳለ አሸባሪው ህዋት ግን ለተጎጂ ሰዎች የሚቀርቡትን የሰብአዊ እርዳታዎች ለታጣቂዎች በመስጠት የፈጸመውን ድርጊት እንዳላየ በመሆን ባወጡት ሪፖርት ላይ ፈጽሞ አላካተቱትም በሌላ መልኩ የኢትዮጵያ መንግስት ንጹሐንን ገሏል በሚል ሪፖርቱ መሰረተ ቢስ ውንጀላን አቅርቧል እውነታው ግን ህወት በአማራና ፋር ክልሎች በሺዎች የሚቆጠሩ ንጹሐንን ሲጨፈጭፍና ሲያፈናቅል ዝምታን መምረጣቸው ውግንናቸውን በግልጽ ያሳዩበት ነው በአጠቃላይ የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን ያወጣው ሪፖርት መሬት ላይ ካለው እውነታ ጋር የሚጣረስና የፖለቲካ አጀንዳ ያለው ሴራ ስለመሆኑ ግልጽ ነው እዚህ ጉዳይ ላይ እንቆያለን የተወደዳችሁ በጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል እንግዳችን ዶክተር መስፍን ጌታቸው ባለም አቀፍ ግንኙነትና ትብብር የአፍሪካ ቀንድ ተመራማሪ ናቸው ከሳቸው ጋር መጠነኛ ቆይታ ይኖረኛል ዶክተር ለጊዜው ታብዝቼ ነው ማመሰግነው እስኪ እንግዲህ ሰውን እንደሚያስታውሱት ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ ያወጡት ሪፖርት ምንም እንኳ እንግዲህ መንግስት ማይቀበላቸው የተወሰኑ ጉዳዮች ቢኖሩም ሪፖርቱን አይቶ ያሻሻለው ጉዳዮች እንዳሉ እና አንዳንድ ነገሮችን እንዳስተካከለ ይታወሳል የአውሮፓ ህብረት በጥም ሪፖርቱ ማግስት ግን ተጨማሪ የሆነ ምርመራ ለማድረግ ሌላ ኮሚሽን እንዲቋቋም አድርጓል እና ይሄ ምን አንድም ታለው እንዲማድረግ ለምን አስፈለገ አመሰግናለሁ በመሰረታዊነት ይሄ የተባበሩት መንግስታት የሰብአዊ መብት ኮሚሽን ለምን ተቋቋመ ለምን ጉዳይ ተቋቋመ የሚለውንም ነገር ማየት ያስፈልጋል ሁለተኛ እንደገና ደግሞ ምዕራባያንና አሜሪካ የፖለቲካቸውን አጀንዳ ሊያስፈጽምላቸው ያልቻለን መንግስት እንዴት አድርገው ነው ከስልጣን ሊያስወግዱ የሚችሉበት ወይም የሚከተሉት ስትራቴጂዎች ምንድን የሚሉትን እንደ ባግራውንድ ብናነሳ መልካም ይመስለኛል በመጀመሪያ ደረጃ ከቻሉ እዛው የሀገሪቱን ርዕሰ ብሄር አሳስኔት ማድረግ ይፈልጋሉ ለምሳሌ ቶማስ አንጋራን ማየት ይቻላል። ሁለተኛ እንደገና ደግሞ የፖለቲካቸው አጀንዳ እየተተገበረልን አይደለም በሚሏት ሀገር ላይ የሰብአዊ መብት ጥሰት ተካሂዷል ብለው በደንብ ናሬት አድርገው ይሰራሉ ያ የሰብዊ መብት ጥሰት ተካሂዷል ስለዚህ ምን መደረግ አለበት የሰብአዊ እርዳታ መካሄድ አለበት ለተጎዳው ማህበረሰብ ሰብዊ እርዳታ መዳረስ አለበት ይህንን እንደገና ደግሞ በሚዲያቸው በጣም ያራግቡታል እና አለም አቀፍ ማህበረሰብ የተሳሳተ ግንዛቤ እንዲወስድ ያደርጋሉ ከዚህ ባክግራውንድ በምንነሳበት ጊዜ በፊት የተባበሩት መንግስታት የሰብአዊ መብት ኮሚሽን በኢትዮጵያ በዚህ በሰሜኑ ሀገራችን ክፍል በተካሄደው ጦርነት ላይ የራሱን ሪፖርት አውጥቷል ይብዛም ይነስም ያ ሪፖርት የራሱ ጉድለትና አካሄድ ቢኖረውም ኢትሉክ ሳውንድ ነገር ግን አሁን አሁን እንደገና ደግሞ የተባበሩት መንግስታት ሌላ አዲስ አጣሪ ኮሚሽን አቋቁሞ ለዛውም አሁን ለምን እንዲታይ ፈቀደ ውጤቱንም ወይም ሪፖርቱንም አጠቃልየዋለሁ ያለውን ውጤት ፖለቲካዊ እንድምታ ያላቸው ኢትዮጵያ ውስጥ በአሁኑ ሰዓት በፌዴራል መንግስቱ ና ደረጃ ያለው ምን ደረጃ ነው ባይወጣም ይታወቃል የኢትዮጵያ መንግስት የቲፒኤልኤፍን ከአንድና ለመጨረሻ ጊዜ ከኢትዮጵያ ችግር ሆኖ ኤግዚስት እንዳያደርግ የራሱ የሚወስደው እርምጃ ይኖረዋል ይሄ ደግሞ ለአሜሪካ ወይም ለአውሮፓ ህብረት ወይም ለአውሮፓውያን አልተመቸ ይሆናል ለምሳሌ ያህል ዋናውና ኮር አጀንዳው መታየት ያለበት አፍሪካውያን በራሳቸው ሀብት እንዲያድጉና እንዲቀየሩ አይፈልጉም የአፍሪካን ሪሶርስ አይዘር አውሮፓውያን ወይም አሜሪካ ውስጥ ያሉ ትራንስናሽናል ኢንስቲትዩሽኖች መተው እዚህ መመዝበር አለባቸው ምክንያቱም እነ ትራንስናሽናል ኮርፖሬሽኖች እነ ድንበር ተሻጋሪ ድርጅቶቻቸው እዚህ ሀገር ውስጥ በሚያፈሩት ሀብት የየሀገሮቻቸው መንግስታት በሚዋቀሩበት ጊዜ እነሱ ወሳኞች ናቸው እነ ነን ስቴት አክተር የሚባሉት ማለት ነው በዚህ ባደጉት ሀገሮች ውስጥ እነ ያሉት መንግስታዊ ይሁኑ መንግስታዊ ያልሆኑ ድርጅቶች በማደግ ላይ ያሉ ሀገራት ስፔሻ አፍሪካ ውስጥ እየመጡ ሀብት መመዝበር አለባቸው ይሄ ብላክ ኤንድ እኛ የምናውቀው ነው አውሮፓ በምን አደገች ለአውሮፓ ለዛሬዋ እድገት መሰረቷ ማነው ነው ቢባል የአፍሪካ ሪሶርስ ነው ወደ ኢትዮጵያ ነገር እየሆን እናምጣው እና ይሄ ይሄ ባክግራውንድ ምን መሆን አለበት ለእነሱ ናሬት በሚስማማ መልኩ ሀገር ውስጥ ያለው መንግስት የነኝን ሀገራት ፖሊሲ ማስፈጸም አለበት አይ ኢትዮጵያ በራሷ ሀብት በብድርና በእርዳታ ሳይሆን በራሷ ሀብት መቀየር አለባት የሚለው ይሄ ናሬሽን ትልቅ ፓራዳይም ሽፍት ነው ለደሱ ይሄን ደግሞ ይሄን ስለማይፈልጉት ተላላኪ ቡድኖችን ይጠቀማሉ መልካም ዶክተር አዲሱን ጥናት ለማካሄድ እንግዲህ ያቋቋሙትና ሪፖርት ያቀረቡት ቀደም ሲል እርስም ሲያነሱት እንደነበረው አለም አቀፍ የሰብዊ መብቶች የኤክስፐርቶች ኮሚሽን በፊት የተጠናውን ምርመራ መነሻ አድርጎ ለመስራት አልፈለጉም ለምንድን ነው አንድ በሚካሄድበት ጊዜ አጥኙ ቡድን አለ አጥኙ ቡድን በምናይበት ጊዜ አሁን እዚ አሁን ይሄንን ሪፖርት ያወጡት አንደኛው ሊቀንበሩ ኬንያ ነው ስሪላንካ ነው አሜሪካ ነው እኔ እነኚህ አገራቶች ኬንያ ና ስሪላንካ የአጥኚ ቡድኖቹ ወኪሎች የየሀገራቸው መንግስት ፖለቲካ አጀንዳ ለመፈጸም ነው አይመስለኝም ነገር ግን በዚህ ኢንዳይሬክት እጇ ያለባት አሜሪካ ነች አሜሪካ በዚህ በምስራቅ አፍሪካ ቀንድ ላይ ናሽናል ፊሊንግ የሚያራምድ መሪ እንዲኖር አይፈቀድ ካላቸው የፖለቲካ አጀንዳ ማስፈጸም ሂደት ላይ ለነሱ ፑፔት የሆነ መንግስት መኖር አለበት ሲባል ዝም ብሎ ያለ መሰረት አይደለም አፍሪካ ነፃነቷን ከተጎናፀፈችበት ጊዜ በኋላ ያሉት መንግስታት ለቅኝ ገዢዎቻቸው ታዛዥና አዳሪ እንዲሁም በፊት ቅኝ ግዛት ሲገዟቸው ለነበሩት አገሮች የፖለቲካ አጀንዳ አስፈጻሚ እንዲሆኑ ይፈለጋል ኢትዮጵያ ግን ይህንን ነገር ኢትዮጵያ ውስጥ አይሰራም ምክንያቱም አንደኛ ኢትዮጵያ በቅኝ ግዛት የተገዛች ሀገር አይደለችም የሀገሯ ሉዓላዊነትና የህዝቦቿ አንድነት ውስጥ በህዝቡ በተመረጠው መንግስት ኤክሰርሳይዝ እንዲደረግ ስለሚፈለግ ነው ስለዚህ ያ ጥናት ምንም እንኳ ለእውነታውን ሙሉ ለሙሉ የገለጸ ባይሆንም ኢትዮጵያ ውስጥ ኢንተርፌር አድርገው ለመግባት ምቹ ግራውንድ አልፈጠረላቸውም በፊት የተካሄደው ጥናት ማለት ነው ስለዚህ አሁን ኢትዮጵያ ውስጥ ጫና ሊያደርጉ የሚፈልጉበትን ቀዳዳ እንዲያሰፉ ይፈልጋሉ ማለት ነው ለዚህ ነው ያንን መሰረት ያላደረገበት ምክንያት ቀደም ሲል ሪፖርቱን ሲያጠናቅሩት ከተባበሩት መንግስታት ድርጅት የሰብዊ መብት ኮሚሽን እና ከኢትዮጵያ ሰብዊ መብት ኮሚሽን በጋራ ሆነው አዳጊ አድርገው መስራት እየቻሉ ኢትዮጵያ ውስጥ መንግስት እንዲፈጠር ስለሚፈልጉ መክፋት ይሄን ነገር አድርገውታል ሲሉ ነበር አንድ ጥናት ሲደረግ ካለው ቅቡልነት አኳያ ሰሞኑን የወጣውን ትናንትና የወጣውን ሪፖርት እንደምን ተመለከቱት ሪፖርቱን በአይቸዋለሁ መጀመሪያ ላይ የጥናቱ ዳራ ብሎ በሚያትትበት ጊዜ ሞር ኦፍ ኤክስፕሌን የሚያደርገው ስለ ቲፒኤልፍ ነው ቲፒኤልኤፍ ኢትዮጵያ ውስጥ እያደረገ ካለው እና በፌደራል መንግስት ና በቲፒኤልኤፍ መካከል የተነሳውን ጦርነት መንግስት ለሰላም ያደረገውን ጥረት ኤንፋሲስ ከመስጠት ይልቅ ቲፒኤልኤፍ በፈጠረውና በቲፒኤልኤፍ አነሳሽነት በተፈጠረው ጦርነት የተደረጉ የሰብአዊ መብት ጥሰቶች መኖራቸውን እያጎሉ ነው የመጡት ህዝቡ በሰብአዊ ጋሻነት መያዙን እንኳ ምንም የሚገልጹት ነገር የለም የነሱን ኢንፋሲስ እና አሁን ኢትዮጵያ ላይ ጫና ሊደረግ የሚችልበትን ሁኔታዎች እየገለጸ ነው የመጣው በመረጃ ምንጭነት የተጠቀሙት ደግሞ የቲፒኤልፍ መሪዎችን ነው ኤፍ የመረጃ ምንጭ የሚለጥፈውን የዜና ምንጭ ነው ብዙ ጊዜ አሳሳች አደናጋሪ ነው ስለዚህ አንድ ጥናት በሚደረግበት ጊዜ ዳታህ ወይም ሳምፕል ሪፕሬዘንታቲቭ መሆን አለበት ነባራዊ ሁኔታውን የሚገልጽ መሆን አለበት ተአማኒ መሆን አለበት የሚገኙት መረጃዎች ደግሞ ምንጮቻቸው ከገለልተኛ መሆንም አለበት ይሄንን ሁሉ ከዛ አድርገው ከገለጹ በኋላ ምንድን ነው መጨረሻ ላይ በጣም ኤክስፕሌን ያደረጉት የፌዴራሉ መንግስት ለዚህ ሪፖርት እየተባበረ እና የቲፒኤልኤፍ አመራሮች ለዚህ ሪፖርት መውጣት ከፍተኛ ትብብር እንዳደረጉ ክሬዲት ሰጥተው ነው ሲናገሩ የነበረ ይሄ ደግሞ ትልቅ ፖለቲካዊ አጀንዳ አለው አንደኛ መንግስት በዓለም አቀፉ ህብረተሰብ በተሳሳተ መልኩ እንዲታይ ሁለተኛ በህዝብና በመንግስት ማከል ያለውን ግንኙነት ጋፕ መፍጠር የመንግስት በህዝብ ያለውን ቅቡልነት ማሳጣት የተሳሳተ የዓለም አቀፍ ማህበረሰብ በኢትዮጵያ ላይ እንዲገነዘብ የሚደረገው ምንድነው ለኢትዮጵያ ብድር እንዳይሰጥ እርዳታ እንዳይሰጥ ትልቅ ፋይናንሽል ክራይስ ኢትዮጵያ ውስጥ ኤግዚስት እንዲያደርግና መንግስት በተረጋጋ መልኩ ፖለቲካውን እንዳይመራ ና ባልተረጋጋ ፖለቲካ ደግሞ የተረጋጋ ኢኮኖሚ ሊፈጠር ስለማይችል ትልቅ ክራይስ ኢትዮጵያ ውስጥ እንዲፈጠር ይፈልጋሉ ከዚህ አንጻር ግሩም ነው ዶክተር ሪፖርቱ እንግዲህ የተባበሩት መንግስታት ድርጅት እና የዓለም አቀፍ ራሱ ቻርተሩ የተባበሩት መንግስታት ድርጅት የሰብዊ መብት ኮሚሽን እንበለው ወይ ደግሞ በአጠቃላይ ስለ ሰብአዊ መብት እንዘምርለታለን ተብሎ የተቀመጠውን ቻርተር ሳይቀር በአደባባይ የጣሰ ይመስላል ምክንያቱም አንድ ቦታ ላይ ሰብአዊ መብት ጥሰት ተፈጸመ እንኳን ሲባል ቢያንስ የተለያዩ ወገኖችን ቃለ መጠየቅ አድርጎ በአይንም ማይቶ ሊሰራ የሚችልን ሪፖርት እንደ ጣሰ ማየት ችለናል ኢትዮጵያ በዚህ ጉዳይ ላይ እጅ ተጠምዝዛ ወደማትፈልገው አቅጣጫ እንድትሄድም የፖለቲካ ውሳኔ ለመወሰንም የተሸረበም ይመስላል ከሁለቱ አንግል የምንማረው ነገር ምንድን ነው ትልቁ ነገር ምንድን ነው ማየት ያለብን አሜሪካ ለምንድን ነው በአፍሪካ ቀንድ ላይ አሁን የኢትዮጵያ መንግስት የለውጡ አመራር ሀገሪቱን እንዲመራ እና እንዲያሻግር የማይፈለግበት ምክንያት የሚለውን እንትን መታየት አለበት ለምድ ነው ከለውጡ አመራር የቲፒልፍን አሁን እየሞተ ነው ስትባል ልታነሳው የምትፈልግበት የሚለውን ነው ማየት ያለብን ምክንያቱም በአንድም በሌላም የሚሰጡት ብድርም ሆነ እርዳታም ሆነ ፖለቲካ አጀንዳቸውን የሚያስፈጽምላቸው መንግስት ነው የሚፈልጉት በምርጫ 97 ላይ ትልቅ ሴናሪዮ አይተናል እኛ ኢትዮጵያውያን ምርጫ 97 እንደተካሄደ እዚህ አዲስ አበባ ውስጥ ትልቅ ግርግር በሚነሳበት ጊዜ የቲፒልፍ ከተማ ውስጥ የተቃወሙ ልጆችን ግንባር ግንባራቸውን ነው እያለ የገደላቸው በዛ ጊዜ የአውሮፓ ህብረት ሲቃወም አሜሪካ ለምንድን ነው የደገፈችው እና መንግስት ያካሄደው ምርጫ እንደውም ጭራሽ ኦባማ እዚህ ኢትዮጵያ ውስጥ መጥቶ ዲሞክራሲያዊ ምርጫ ኢትዮጵያ ካሄዳ መንግስቷ መስርታለች አለው አሜሪካ በአፍሪካ ቀንድ ላይ ሶማሌ ላይ የደረሰባትን ኪሳራ ኢትዮጵያ ሰላም አስከባሪ ሆና ሶማሊያ ውስጥ ሄዳ የአሜሪካን ሞት ኢትዮጵያውያኖች እንዲሞቱላት ስለምትፈልግ ዳይሬክት የራሷን አጀንዳ የፈጽምላትን መንግስት ይሄን ትፈጽማላ እፈጽማለሁ ዜን ዲሞክራሲያዊ ምርጫ ተካሄደ ስለዚህ በአንድም በሌላ እነሱ የፈለጉት መሪ ስልጣን ላይ አጀንዳቸውን እስከፈጸመ ድረስ ምንም ዲሞክራሲያዊ ሁን አንባገነን ስልጣን ላይ እንዲሁን ነው ይፋል የመጨረሻ ጥያቄ አድርገዋለሁ ዶክተር መቼም ብዙ ሀሳቦችን ነው የተጋራን እንግዲህ ኢትዮጵያ ማዕዘናት የተቃጣባት ያለውን ጫና ለማርገብ እያየ ነው ነው በአንድም በሌላ መንገድ ኢትዮጵያውያን ትውልድ ኢትዮጵያውያን የዲያስፖራ ማህበረሰብ የኢትዮጵያ ወዳጆች በምን አይነት መንገድ ነው ይህን ጊዜ መሻገር ያለባቸው የመውጫ ጥያቄ ነው ትዕግስት በጣም ያስፈልጋል ማገናዘብ በጣም ያስፈልጋል ወሳኝ ምዕራፍ ላይ ነው ያለ ነው ኢትዮጵያ እየተዋጋች ያለችው ከአንድ ቲፒልፍ ጋር ብቻ አይደለም የምዕራቡን ፖለቲካ እንዲፈጸምላቸው ከሚፈልጉ መንግስታት እንደገና ደግሞ መንግስታዊ ያልሆኑ ድርጅቶች ወኪል በመሆን ነው ይህን ውጊያ ኢትዮጵያ ላይ እየከፈቱ ያሉት ስለዚህ ውስጣዊ ምንም እንኳ ልዩነቶች ቢኖሩ እንደኝ ልዩነቶች ለጊዜው ረገብ ማለት አለባቸው ተፎካካሪ ፓርቲዎች የሚወክሉትን ማህበረሰብ ማንቃት አለባቸው ዲያስፖራው በጣም ይሄንን ጸረ ኢትዮጵያ እንቅስቃሴ በተለያዩ ዓለም አቀፍ መድረኮች ላይ መግለጽ አለበት የአውሮፓ መንግስት ስንልና የአሜሪካ መንግስትና ህዝብ ስንል የተለያየ ጉዳይ ነው ለአውሮፓ ህዝብም መንግስታቸው ኢትዮጵያ ላይ እየፈጸመ ያለውን ጫና ህዝቡ የሚያውቅበት ሚንስ መፈጠር አለበት የአሜሪካ መንግስትም ኢትዮጵያ ላይ እየፈጠረ ያለው ጫና ህዝቡ ማወቅ አለበት ህዝቡ የዛ ጊዜ ውሳኔ ይወስናል ስለዚህ በተቀናጀ መልኩ መናበብ አለብን ህዝቡም እንደገና ደግሞ በሙሉ ቁርጠኝነት ምክንያቱም የህልውና ጉዳይ ነው የሉዓላዊነት ጉዳይ ነው ሀገር ወደፊት ኢትዮጵያ እንደ ኢትዮጵያ ትቀጥል አትቀጥል ወይስ ተበታትና እነሱ በሚፈልጉት አጀንዳ ፈራርሳ ትቅር በሚል ጉዳይ ላይ ነው በዚህ ላይን ያለን ስለዚህ በዚህ ወሳኝ ጊዜ ህዝብ ያለ አንዳች ማመንታት መንግስትን መደገፍ አለበት ዲያስፖራው አለም አቀፍ መድረኮችን በመጠቀም የመንግስት የአሜሪካ መንግስትና የአውሮፓ መንግስታት በኢትዮጵያ ላይ የሚፈጥሩትን ጫና በአለም አቀፍ መድረኮች መግለጽ መቻል አለባቸው ኢትዮጵያ ሚዲያችንም እንደገና ደግሞ ፕሮአክቲቭ በሆነ መልኩ ለህዝቡ ማንቃት ማደራጀት አለበት ግሩም ነው ዶክተር መስፍን ጌታቸው በአለም አቀፍ ግንኙነትና ትብብር የአፍሪቃ ቀንድ ተመራማሪ ሰፋ ያለ ጊዜወትን ወስደው ምላሽና ማብራሪያ ስለሰጡ ና ብዝቼ ነው ማመሰግነው በድጋሚ መልካም ምሽት የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የተላለፍላችሁ የነበረው የአንድ ሰቱ ቲቪ 57 ዜና ይሄ